ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን። ከሃዲው ህወሀት በመከላከያ ሰራዊት ብሎም በአማራ ህዝብ የተለያዩ አካባቢዎች ላይ ጥቃት መሰንዘሩን ተከትሎም በተለይ ደግሞ ጥቅምት 24 ቀን 2013 ዓ.ም ምሽት ላይ የፈጸመውን ጥቃት ተከትሎም በርካታ ቁጣ መቀስቀሱ ይታወቃል። መላው የአማራ ህዝብ ብሎም ኢትዮጵያውያን ሁሉ በዚህ ቁጭት እንዳደረባቸው የሚታወስ ነው። መንግስትም ቢሆን በዚህ በኩል እርምጃ መውሰድ አለብን በሚል ትእዛዝ ሰጥቶም የመከላከያ ሰራዊት ከዛ በመቀጠልም የአማራ ልዩ ኃይል ሚሊሻና የፋኖ መዋቅሩ ከህብረተሰቡ ጋር በመተባበር የድርሻቸውን ሲያበረክቱ ቆይተዋል፣ እያበረከቱም ይገኛሉ። በዚህ በኩልም የተገኘው ድል ከፍ ያለ ነው። በተለይ ደግሞም በህብሪትና በድንቁርና የተወጠረውን ትህነግ ቦታውን በማሳዝ በኩል እንዲተነፍስ በማድረግ በኩል የተሰራው ስራ ትልቅ እንደሆነ ነው እየተገለጸ ያለው። የመቀሌ ከተማን ሁሉ እስከ መቆጣጠር ደርሷል። አሁን ላይ ያው በተለያዩ አካባቢዎች ላይ ሆኖም ውርውር ከማለት ያለፈም በጦርነት ደረጃ በህዝብ ላይ ሆነም በሰራዊቱ ላይ ጥቃት የሚያደርስበት አቅም እንደሌለው ነው እየተገለጸ ያለው። ይህም በተመለከተ ደግሞ በፋኖ አርበኛ መዋቅር ውስጥ ሆነው የድርሻቸውን ሲያበረክቱ የቆዩ የተለያዩ ወገኖች አሉ። እንግዲህ ከነሱ መካከል ደግሞ ከመንግስት ጋር በተለያየ ሁኔታ ቅሬታ ቢኖራቸውም ቁሉ ድሮም ቢሆን የተነሳነበት ዋነኛ ዓላማችን የወልቃይት ጠገዴ ራያን ህዝብ አንገት አስደፍቶ ያለውን ዘር እያጠፋ ያለውን በተለያየ ጊዜ እያፈናቀለ ዋጋ እያስከፈለ ያለውን የትህነግን ቡድን መታገል ነው ፍላጎታችን ዓላማችንም በሚል ተነስተውም ስለነበር በዚህ በኩል የድርሻቸውን አበርክተዋል። አርበኛ ስጦታው ዳኘው ወይም ደግሞ በቅጽል ስማቸው አርበኛ ባሻ ወይም ፋኖ ባሻ ይባላሉ። ከእሳቸው ጋር ቆይታ ምናደርግ ይሆናል። ከዛ በኋላ ደግሞ ፋኖ መብራቱ አረጋ ጋር ማብረን እንቆያለን ማለት ነው። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን እንድትከታተሉን በአክብሮት እንጋብዛለን። አባይ ዞሮ አብራችሁ እቆያለሁ። ጤና ይስጥልን፣ እንደምን አሉ አርበኛ ስጦታው ዳኘው? ጤና ይስጥልን። መልካም፣ በጣም እናመሰግናለን ፈቃደኛ ስለሆኑ። በአጠቃላይ በዚህ በትግሉ ውስጥም የራሳችሁን አሻራ ስታስቀምጡ ቆይታችኋል። አሁንም ቢሆን በዛው ላይ ድርሻችሁን እየተወጣችሁ መሆኑ ነው እየተነገረ ያለው። እንግዲህ እስኪ ምንድን ነው የተሰማችሁ ነገር በቅድሚያ እስኪ ስሜታችሁን እንጋራ። ያው ለበርካታ ወራት በጫካ ውስጥ ነው የቆያችሁት፣ የተለያዩ ቅሬታዎች ነበሯችሁ። እነዛ ቅሬታዎችም አለመፈታታችሁ ይታወቃል። ይሁን እንጂ ግን በመሀል ደግሞ የመጣው ያው የህዝብ እንባ ክፉ ነው፣ የህዝብ ደም ክፉ ነው። ለፈጣሪ ደርሷል ማለት የሚቻልበት አግባብ ነው ያለው። በመከላከያ ሰራዊት ላይ የፈጸመውን ጥቃት ተከትሎም እናንተ ማብራችሁ በአጥንትና በደማችሁ ታሪክ እንደ ጻፋችሁ ነው እየተነገረ ያለው። ምን ተሰማችሁ እስኪ የሆነውን ነገር በተመለከተ? መጀመሪያ አመሰግናለሁ፣ ፈጣሪን አመሰግናለሁ። ለዚች ቀን እና ለዚች ጊዜ ላደረሰኝ አምላክ ክብር ምስጋና ይግባው። አመሰግናለሁ ፈጣሪን አመሰግነው። እጅግ በጣም ደስተኛ ነኝ፣ በጣም ደስተኛ ነኝ። እኔም ብቻ ሳይሆን ባልደረቦቼ ጠቅላላ በጣም ደስተኞች ነን። ህወሀት ወይም ትንግ በአማራ ህዝብ ላይ በተለያዩ ቦታዎች ላይ የአማራን ህዝብ በአዘግናኝ እና በአሰቃቂ ጾታን ሳይመርጥ እድሜን ሳይመርጥ የራያንና የወልቃይት ጠገዴን መሬት ነጥቆ ከመውሰድም በላይ ህዝቦቻችን በጅምላ እየተጨፈጨፈ፣ ህዝቦቻችን እርስ በራስ እያጨፋጨፈ፣ በተርቆ ብዙ አይነት ስራዎች እየሰራ ይኖር ነበር። የእኛም ትግል ይሄን አንግበን ነው እኛም የተነሳ ነው። ትግላችን ይሄን ያነገበ እና ይሄን አላማ አድርገን የተነሳ ነው። አላማችን ይሄው ነው የነበረው፣ ትግላችን ይሄ ነው የነበረው እና ለዚች ቀን እስካደረሰን ድረስ ፈጣሪን ደግሜ አመሰግናለሁ። ያው የአማራ ህዝብ ጭፍጨፋ እና መከራ ግፉ ተርፎ ስለፈሰሰ የአማራ ህዝብ ስቃይና መከራ ተርፎ ስለፈሰሰ ትንግ ህወሀት ጥንፈኛው ቡድን በህዝባችን ላይ የሚያደርሰው ስቃይና መከራ ያው መከላከያ ላይ ከመከላከያ ጋር በወሰደው ሚሽን ወደ እንዲህ አይነት ደረጃ እንድንደርስ ሆኗል። ህዝቦቻችንም መከላከያንም አብልቶ አጥቶ ህዝቡን ትምህርት ቤት እየሰራ
ህዝቡን ስንት እያበላ እያጎረሰ በሽታም ሲኖር በሽታን እየተከላከለ አጭዶ ወቅቶ አብልቶ የሚኖረውን መከላከያ ለሀያ አመት ከሀያ አመትም በላይ ላገለገለ መከላከያ ያው እንደለመደው ረራ ያለው ሰይጣናዊ አስተሳሰብ ያለው በህዝቦች ላይ ወይም በመከላከያ ላይ እንዲህ አይነት ጭፍጨፋና ግፍና በደል አደረሰ። ታይቶ የማይታወቅ ሰብአዊነት የሌለው እንደው እንደ ሰው ለማሰብ እና እንትን ለማለት የሚከብድ እጅግ ርኅራኄ በሌለው ነገር ጭፍጨፋዎችን አደረገ። ያው እሱ ሰፊውን የኢትዮጵያን ህዝብ ከዛም ብሎ የአማራ ህዝብ በዚህ ይህን ችግርና መከራ አውቆ ማንግቦ ተዘጋጅቶ ይንቀሳቀስ ነበር፣ ቀድሞ ያውቀዋል። ይሄ ቁጣ የቀሰቀሰው ይህንን ስቃይና መከራ እና በመከላከያ ኃይሎቻችን ላይ የተፈጠረውን ጭፍጨፋ እና መከራ ለመታደግ በተደረገው ድርጊት የተፈጸመው ወይም የተደረገ ያለው እና የተፈጸመ ያለው የውጊያ ሁኔታ ወደዛ ተቀላቅለን ህዝቡም አማራ ልጅ የአማራ ምንሻ እና ፋኖ በዚህ ለመሳተፍ እጅግ የሚያኮራ እና የሚያስደስት ድሎች ተጎናጽፈናል፣ እየተጎናጸፍንም ነው ያለ ነው። ቦታችን እና አካባቢያችን የተወሰዱ ቦታዎቻችን የታሰሩ ስንት መከራ እና ስቃይ የደረሰባቸውን በየቤት በየቦታው በየጉድጓዳው ታዘግተው ዘግተዋቸው ለብዙ ዘመናት የኖሩ ወንድሞቻችን ሁሉ ለማስለቀቅ ችረናል። ከዛም አልፎ የተገደሉ እና የትም ቦታ የወደቁ አጥማቸውን እና መድረሻቸውን አውቀናል። እግዚአብሔር የተመሰገነ በዚህ ቀን እንዳደረሰን አምላክ ክብር ምስጋና ይገባዋል። ደግሜ መልካም ዘግናኝ መልካም። እንግዲህ አርበኛ ስጦታው፣ ምናልባት እናንተ በየትኛው መስመር ነበር የተሰለፋችሁት? በዛም ወቅትስ የነበረው የትግል እንቅስቃሴ ምን ይመስላል? የፋኖ ሚና፣ ፋኖም ለሀገር ዘብ ነው፣ ለሀገርና ለህዝብ ለወገን ተቆርቋሪ ነው። የአማራ ህዝብ አላግባብ መበደል የለበትም፣ ርስቱም አላግባብ በጉልበተኞች መወሰድ የለበትም በሚል እናንተም ስታገል ቆይታችኋል። ምንድን ነው የነበረው ሚና በዚህ በኩል? እስኪ በዚህ ላይ ማብራሪያ ቢሰጡን። የነበር ነው ግንባር በዚህ በጸለምቱ በኩል እና ይሄ ዋልድባ ማይገባ በሚባለው ቦታ ነው የገባ ነው። እኛ መጀመሪያ ላይ የገባ ነው እዚህ በማይገባ ወርደን የሰባት የስምንት እና የዘጠኝ ሰዓት ጉዞ በመጓዝ ላይ ተጉዘን ወደ ቦታው ደረስን። ወደ ክልል አንድ ቦታ ደርሰናል። ከዛም ብዙ ችግርና ስቃይ የደረሰባቸውን የታፈው ነው ከክልሉ በተሰጠን ባካችሁ መልስ አድኑ ተብሎ ከክልል ላይ ጥቆማ ተሰጥቶን ነበር። እዛ ፕሮጀክት ነበር። ከፕሮጀክቱ ላይ ሰዎችን አፍነው ፈረንጆችንም አፍነው የኢትዮጵያ ፌዴራላዊ ፖሊሶችን እዛ ፕሮጀክት የሚጠብቁትን እነሱን ጨፍጭፈው በእነሱ ድረሱ ተብለን እኛ የሰባት ስምንት ሰዓት ጉዞ ከጉዞን እነሱ ደረስ ላይ ያው በህይወት ማዳን አልቻምም፣ ጨፍጭፋቸው ሄደዋል። እዛም ደርሰን የአካባቢውን ሁኔታ በዛ ገዛር እና ሰዎችን አልቻምም፣ ያው ተኩስ ገጠሙን፣ እየተኮሱ ሸሹ። እኛም በመከተል እነሱ በመጥርኛ በመከተል አሁንም ቦታ ዘግተው መልሰው ገጠሙን። ያው እሱን እየታገልና ያው አሁንም ያን የያዙትን ምሽግና የዘጉትን ቦታ አስፈቅቀን ተጠጋነ። ሙሉ በሙሉ ወደ ክልል አንድ ቦታ ሙሉ በሙሉ ገባን። እጅግ በጣም ሩቅ ነው። በመኪናም ሊመጣ አይችልም፣ እግረኛም ሊደርስ አይችልም። ለሰባት ቀን ያክል ያለ ምግብ እና ያለ ምንም አይነት እህል ያው ወደ ቦታው ገብተን እንቅስቃሴዎችን እና የተሰራውንና እጅግ ከባድ ነው የተባለውን ምሽግ እና የተፈራውን ቀጠና ለመድፈር ችለን ልዩ ኃይሎቻችን እና ሌላው ፋኖ አባሎቻችን፣ ሌላውም ማህበረሰብ፣ ሚሊሻ፣ ጸጥታ ኃይሎችም በማይጸብሪ በላይ በኩል በፍየል ውሃ እና በደጃች ሜዳ የሚባል ቦታ የገቡ
እነሱም ለኛ ወደኛ ለመግባት እኛ ታፍነው ወንድሞቻችን ታፍነው ተበሉልን በማለት ያው ወደኛ ለመምጣት ሙከራ አድርገዋል። ነገር ግን እኛ ጥፋን ነው ወደ መፍትሄ የገባ ነው። እጅግ ብዙ እና ለቁጥር የሚያዳግት የትንክ ጦር ነበረው። የምንሻ ኃይል እና የልዩ ኃይል ሌላም ሌላም መከላከያ አይነት ትጥቅታጠቀ ምከ እነሱም ጥፋን ወደዛ ተቀላቀልን። ያው ምሽጉንም ተሰባበርን። ቀጥታ ማይዘው የሚባልና ይሄ ማይ እንታይላም ማይላም ናም የሚባሉ ቦታዎችን ተቆጣጠርን። በዛም ባሉ ጎጆችና ልዩ ኃይሎች መከላከያን በዳ በኩል መጣ። ሙሉ በሙሉ ከተማን ተቆጣጥረን ሰብረን ለዚህ ሰዓትና ለዚህ ልዩ ወቅተናል። መልካም። እንግዲህ አርበኛ ስጦታው፣ ምናልባት ይሄ ያው በትህነግ ለረጅም ጊዜ ይዞት የቆየው የአማራ ጽመርስት ነው። አሁን እርሶ የነገሩኝ ያሉት እየታገሉ የቆዩትም በዛው ወደ ትግራይ ክልል አጠቃለው በኃይልና በጉልበት በሴራም በህዝቡ ላይ ግፍና በደል ሲፈጽምበት የነበረውን ቦታ ነው እየነገሩኛለሁ አይደል? ስለዚህ በዚህ በማይላህም በኩልና በማይጸብሪ በኩል እናንተ ተሰልፋችሁ መስዋዕትነት በመክፈል ይህንን ግፍና በደል እየፈጸመ ያለን የጭቆና ቡድን ቦታውን ሰጣችሁታል ማለት ነው። ከአካባቢው እንዲርቅ በማድረግ የማህበረሰቡም ነጻነት ቀኑን እንዲያውጅ አድርጋችኋል ማለት እንችላለን። እውነት ነው? አዎ። ይሄን ቦታ ያው እኛ ህዝብ ብቻ አይደለም ነጻ ወጣ ነው፣ የትግራይ ህዝብ እንጂ ጭቁኑን የትግራይ ህዝብን ጨምረን ነጻ ወጣ ነው ብዬ አምናለሁ። በአካባቢ በሰዓቱ ህዝቡንም እያረጋጋን በርካታ ቀበሌዎች ናቸው የትግራይ ህዝቦች የሰፈሩበት። በጉልበትም ይሁን በምን የተነጠቁ የአማራ መሬቶች እንደሆኑ እየታወቁ ነገር ግን ያው ለነሱ ይዞታ ላይ አድርገውት እና በጉልበት የተወሰዱ ቦታዎች ስለነበሩ በዛ ላይ ያሰፈሩት በርካታ ቀበሌዎች እና በርካታ ህዝብ ነበር። እሱን ህዝብም እኛ ሰላማዊ ሰዎች እንደሆን እና ያው ህወሓትንና ህወሓት የተባለ ቡድንን እንደሆነ እንጂ እናንተ ከማህበረሰቡ ጋር ምንም አይነት ችግር እንደሌለብን ዜጎቻችን ናችሁ በማለት እነሱንም በማጽናናት እና ከእነሱ ጋር የተሻለ ነገሮችን እና የሚበጁ ነገሮችን በመነጋገር ነው አካባቢውን ነፃ ያደረግነው። ጠቅላላ የአማራ ክልል ተብሎ እንደሚታወቀው ደንበሩ ተከዜ የሆነውን እስከ ተከዜ ያለውን ይህን ጽንፈኛ ቡድን ከቦታው አስወግደነዋል። ያው እንግዲህ የነበረውን ቦታችን ወይም ቦታችን አስመለሰናል ብለን ብንልም ነገር ግን አሁን የህወሓት ቡድን ጽንፈኛው ቡድን ያለበት አካባቢ አሉ ወደ ፍየልኋና ወደ አንዳንድ ቦታዎች ላይ ወደ አሉ ከሱ አካባቢ ወደ ታችኛው ማይጠብሪም ወደ ታች የተወሰኑ ኃይሎች አሉ። ነገር ግን እኒህ ኃይሎች በእኛ ስር ቁጥጥር ናቸው። የትም ሊሄዱ የትም ሊንቀሳቀሱ እንዳይችሉ ሆኖ ተከበው ያሉ ሰዎች ናቸው። ነገር ግን እነሱ እዛች ውስጥ እንዳሉ ግራውንድ እንዳላቸው እና እነሱን በስር ቁጥጥር በእኛ በልዩ ኃይላችን እና በምንሻና በፋኖ አካባቢ በቁጥጥር የዋለ ነው። እዛች አካባቢ ያሉ ያው በቅርብ ቀን ምናልባት ሙሉ በሙሉ ፍጻሜውን እናሳምረዋለን ብዬ አምናለሁ። መልካም። ፋኖ ስጦታ ወይም ፋኖ ባሻ፣ ምናልባት በዚህ በኩል እየተሰሩ ያሉ ስራዎች እንዳሉ ይገለጻል። ለበርካታ ዓመታት እንግዲህ ሲሰሯቸው የቆዩ አሉ። አሁን ለህዝቡ መሰረተ ልማትና ሌላ ነገር ከመስራት ይልቅ መሬትን እየቆፈረ ምሽግ ነው ሲሰራ ይኖረውና እንዲያው በዛ በኩል እናንተ ያጋጠማችሁ ጠንካራ የሚባል ምሽጎች አሉ ብዙ ጊዜ ሲሰራቸውን የቆየን የተባለውና የነበረውን ሁኔታ እንዴት ትገልጹታላችሁ? እውነት ነው ምሽጎቹ እጅግ በጣም ከባድ እና አስቸጋሪ የሆኑ ምሽጎች ናቸው። ከቦታው ወጣገባነት አንጻርም ለብዙ ጊዜ እጅግ ብዙ ጊዜ እና ብዙ የሰው ኃይል እና ብዙ ማቴሪያል የፈጁ ምሽጎች ነው ተሰርተው እና በጣም ፈታኝ የሆኑ ምሽጎች ናቸው ያገኘናቸው ወይም ያስለቀቅናቸው ምሽጎች። እጅግ አንድ አይደለም በተደራራቢ የሆኑ ምሽጎች አንደኛው ሲለቅ ከኋላ ሌላ በርካታ ምሽጎች ሪዘርቭ ያላቸው ምሽግ ለምሽግ ነው እንቅስቃሴያቸው ወይም እነሱ የሚንቀሳቀሱ ሰከፍ በምሽግ ላይ ነው። ከምሽግ ወጥቶ እንዳይንቀሳቀሱ ሆኖ በደንብ የተሰሩ ብዙ ዓመታትን የወሰዱ በብዙ እንትኖች የታገዙ ያው
በማቴሪያል የታገዙና በሌላ በዶዘር የተሰሩ ምሽጎች ከዛም አልፎ በኮንክሪት የተሰሩ ምሽጎች ሁሉ አለበት። ይሄን ሁሉ ነው እንግዲህ ህወሀት ይሄን ያህል ጊዜ ሲዘጋጅ ይሄ አውዳሚ ህዝብ አውዳሚ ቡድን እዙዋችንና ብዙ አይነቶችን ነገሮች ሲሰራ የቆየው ይህን ምሽግ በመስራት ነው የቆየው። እና ምሽጉን ይህን ሁሉ ምሽግ ሁላችንም በፋኖ ልዩ ኃይላችን እና ምንሻ ኃይል በቁጥጥር ስር አውለነዋል። ነገር ግን ይህን ያህል የከበደ ይህን ያህል እጅግ እንደ ስራና እንደ እንትን ብለው ሲሰሩት የቆየ እጅግ አስቸጋሪ የሆነ እጅግ በጣም ምን ያህል ጊዜ ወስደው እንደሰሩት በጣም የሚከብድ ነገር የሆነ ምሽጎች እንደሆኑ አይተናል። መልካም እንግዲህ አርበኛ ስጦታው፣ ምናልባት አሁን ላይ ደግሞ ያው በእናንተና በጸጥታ መዋቅሩ አጠቃላይ መከላከያውን ጨምሮም በተከፈለው መስዋዕትነት ራያ ወልቃይት ጠገዴ ከሰሞኑ እንዲያውም የደስታ ቀናቸውን እያከበሩ ነበር። በሰላማዊ ሰልፍ ወጥተው ደስታቸውን ገልጸዋል፣ ማስጠንቀቂያም አስቀምጠዋል። እኛ ላለፉት በርካታ ዓመታት በኃይል ተገደን በዚህ አፓርታይድ በሆነው ስርዓት በህወሀት መራሹ ስርዓት ጭቆና፣ ግፍና በደል ሲደርስብን ቆይተናል። አንገት ደፍተን ቆይተናል። ብዙ ልጆቻችን፣ እህቶቻችን፣ ወንድሞቻችን ገብረናል። በየእስር ቤቱ እንኳ በራያ አላማጣ በኩል ከ10,000 በላይ አፍነው ወስደዋል። ያው ማይካድራ ላይ የሚታወቀው 700ና ከዛም በላይ የሚሆኑ ንጹሐን የአማራ ተወላጆችን እየለዩ ጨፍጭፈዋል። የግፍ ግድያ ነው የፈጸሙት። ከሁመራ ጀምሮ እስከ ማይካድራ መስመር በሌሎችም አካባቢዎች ይህንን የግፍ እርምጃ መውሰዳቸው በቃፍታ ሁመራ በኩልም ይታወቃል። በፊት የፈጸሙት ነገር ሁሉ እንዳለፉ ነው። ያ ሁሉ ግፍና በደል አልፎም ብዙ መስዋዕትነት የተከፈለም ቢሆንም እንኳ እዚህ ደረጃ በመድረሳችን በሚል ህዝቡ በሰላማዊ ሰልፍ ደስታውን ገልጿል፣ ማስጠንቀቂያ አስቀምጧል። ምናልባት ይህን ምን አይነት ስሜት ፈጠረባችሁ? ሀሳብ አስተያየት ቢሰጡበት። እሺ፣ ያው ህዝቡ እጅግ በመከራና በስቃይ እንደነበረ ቅድም እንደተገለጸው ነው። እና ያው ይሄ የዓለም ህዝብም የሚያውቀው ነው። ሞር የአማራ ህዝብ ችግሩና መከራውን የደረሰበትና ተቆጣውን ቢያውቀውም መላ ኢትዮጵያ ህዝብ ያውቀዋል። እጅግ የሚያሳዝን እጅግ በጣም ብዙ መከራ እንደደረሰባቸው ወንድሞቻችን ስናገኛቸው እንባ በንባ እየተናነቁ ከወንድም ከእናት ከልጅ ጋር ተለያይተው በግድ በኃይል ተለይተው ብዙ ችግርና መከራ የደረሰባቸው ብዙ አካላቸው ጎሎ እጅግ በጣም በማስታቀቅ ነገር ለቅሶ በለቅሶ እየሆነ እንደተገናኘ ህዝቡ እያየነ ነው። ደስታውን ሲገልጽም እያየነ ነው። እጅግ ያስደስታል። እጅግ በጣም በዚህ ላይ ያለ እንትን እኔ ቃላት የለም ለመግለጽ። በጣም የሚያስደስትና እጅግ እንትን የሚል ነው። ያው ህወሀት ሲሰራ የቆየው ነገር የታወቀም ቢሆን ነገር ግን አሁን ይሄ እንዲህ አይነት ነገር እንዲህ ሲሆን ህዝቡ ያ መከራና ግፍ ደርስበትም እንዲህ አይነት ነገሮች ላይ እንዲህ አይነት ደስታውን ደግሞ ሲገልጽ ማየት ደስታውን እንዲህ በንባ እየተራጨ ሲገልጽ ማየት በጣም ምን ህዚህ በላይ ምንም አይነት ደስታ የለም። መከራ እና ስቃይ ስንት መከራ ተደፍቶበት የነበረ ህዝብ አሁን ወደዚህ ደረጃ ሲመጣ ወሰን የለኝም። እኔ ደስታዬን በምን እንደመገልጠው አላውቅም። ድሮም የታገልንለት ትግል ይሄ ነው ታስረው መከራ ያዩ አካላቸው ጎሎ ሚናቸው አእምሯቸው ጠቅላላ እንዳለ ማዘዝ እና እንትን ማለት የማይችሉ በሰው አእምሮ እና በሰው እንትን ታዘው የሚኖሩ ወንድሞቻችን የደረሱበት የማይታወቅ ይሄ ነው ደግሞ እንትናችን የነበረው እንጂ እኛ ትግላችንም ይሄ ነው። ያሳለፍነው መከራና ግፍም ይሄን አላማና ግብ አንግበን ስለነበረ አላማችን ይሄ ስለሆነ እጅግ በጣም ደስተኛ ነኝ። ፈጣሪ የተመሰገነ ይሁን እዚህ ስላደረሰን። የተደረገው ድርጊት የተደረገው አውርተን እኛ አንጨርሰውም። መልካም ያ የነበረው መከራ ሁሉ አልፎ ያን ብዙ ከወንድሞቻችን ጋር እኛ ከአማራ ልዩ ኃይል ከአማራ ፖሊስ ከአማራ ጸጥታ ኃይል ጋር ላለመጋጨት ትንሽ ሎከለክ የነበረው አላማችን ይሄን ያህል ስለነበር እዚህ ለመድረስ ነው። በጣም ነው ለዚህ ለቱ ላደረሰኝ አምላክ እጅግ አመሰግናለሁ። አሁን እንደግም የደጋግሜ ነው የምናገረው። አሁን ላይም ከቤተሰብ ጋር ተገናኝታችኋል። ይሄም ደግሞ የሚፈጥረው ስሜት አለ እንግዲህ ያው እንግዲህ በአንድ ላይ ሆነን ነው ይሄን
አፈቃቅና ተውበላ ቡድን እየታገመ ያለን አንድ በመሆን ነው። አላማችን አላማ አገናኝተን በአንድ ነው። ድሮም አላማችን ያው አንዳንድ ተላላቂዎችና አንዳንድ ዝም ብለው ከሁለት ቦታ እየረገጠ የሚኖሩ በእነሱ ኃይል እንጂ ሌላው ህዝቡ እና ህብረተሰቡ ወይም በርከት ያለ የጸጥታ ኃይል አላማችን እና ሁኔታችን ያቅ ነበረ። ይህን የህወሀት ቡድን እኮ ከመጀመሪያውም መቀሌ ላይ እንዲመሽግ ያደረገው ፋኖ ነው። ፋኖ የጎንደር ሰው፣ የጎንደር ወጣት፣ የጎንደር ህዝብ ነው። መቀሌ ከቤተ መንግስት ወጥቶ ወደ መቀሌ እንዲገባ እና መቀሌ እንዲመሽግ ያደረገው የፋኖ ውጤት ነው። የጎንደር ህዝብ ውጤት ነው። የጎንደር ወጣት፣ የጎንደር ማህበረሰብ ውጤት ነው። ብዙ ጀግኖቻችን፣ ብዙ ወንድሞቻችን ብናጣም ይሄ ሁሉ ውጤት የሆነ ለዛ ነው። እኛም የወንድሞቻችን እና ያለፉ ጀግኖ ወንድሞቻችን እና አባቶቻችን የእነሱን አላማ እንዲበን ነው አሁን ከህዝቡ ጋር ወይም ከአማራ መንግስት ጋር እየተሽለከለክለ የቆየ ነው። አሁን ላይ ግን አላማችን አንድ ሆኖ ተገናኝተን ያው አሳባችን ተሳክቷል እና እጅግ በጣም ደስተኛ ነኝ። በዚህ ያለ መልካም አርበኛ ስጦታው፣ ምናልባት የትግሉን ሂደት ካነሳነ እንግዲህ ወደ ኋላም ቢሆን ሲከፈል የቆየው መስዋዕትነት ይታወቃል አይደለም? በአርበኝነት ተሰልፈው እስከ ኤርትራ ድረስ በረሃ ድረስ የሄዱ በዛው አድራሻቸው ጠፍቶ የቀሩ ወንድምና እህቶቻችን አሉ። መሀል ከተማ ላይ አደባባይ ላይ ወጥተው የተጨፈጨፉ የተገደሉ እንዳለ ይታወቃል። ሐምሌ 5 2008 የሚታወስ ነው። ጎንደር ላይ የሆነውን ነገር ያው የህወሓትን ቅስም የተሰበረበት ቀን ነው። ከዛ በተጨማሪ ደግሞ ባህር ዳር ላይ የሆነውም ይታወቃል። በመቶ የሚቆጠሩ ንጹሃን የተገደሉበት የተጨፈጨፉበት ሂደት እንዳለ እናውቃለን አይደለም? አማራዎች የተጨፈጨፉበት ቀን ማለት ነው። በዛ ላይም ደግሞ ህዝባዊ ቁጣ ምን ያህል እንደደረሰ እናውቃለን። የወሎ ወልዲያ ላይ የሆነውም ነገር የሚታወቅ ነው አይደለም? ያ መስመር ሁሉ ስለዚህ ትግሉም የነ ፕሮፌሰር አስራት ወልደየስ ወደኋላ መለስ ብለን ካየ ነው ሲከፈል የነበረው መስዋዕትነት የሚታወቅ ነው አይደለም? በሸዋ አካባቢ እስር ቤትን ሁሉም ያው ወያኔ ሲያጉሮ የነበረውን አማራ ሁሉ በማስፈታት ከፍተኛ ተጋድሎ የተፈጸመበት ሂደት እንዳለ ይታወቃል። ብዙ ነገር ማንሳት ይቻላል። በአጠቃላይ ይሄ ትግል የጋራ ውጤት ነው። ብዙዎቹ አጥንታቸውን ከስክሰዋል፣ ደማቸውንም አፍሰዋል አይደለም? በዚህ በጸጥታ መዋቅሩም ሁሉ ህዝቡም ሁሉ የተሳተፈበት ነው። በየእስር ቤቱ የማቀቁት የተንኮላሹት ወንድምና እህቶቻችንም ለዚህ ቀን ለዚህ ድል መብቃት የራሳቸው የሆነም ሚናና አስተዋጽኦ እንዳላቸው ይታወቃል። ምን ቀረ አርበኛ ስጦታው? ምናልባት ከዚህ ምን ቀረ ብለን ጥያቄ ስናነሳ አንደኛው ሰዎች ከሚያነሱት መካከል የተወሰነ ሀሳብ ለመስጠት ያህል ያው ወንጀሉን የፈጸሙ አካላት አሉ አይደለም? የዘር ማጥፋት ወንጀል፣ የጅምላ ጭፍጨፋ የፈጸሙ አካላት በአማራ ላይ ብዙ ተደራራቢ ግፍና በደል የፈጸሙ አካላት ወደ ሱዳን ተጠግተዋል። እነዚህ አካላት ምንድን ነው መሆን ያለባቸው? ወደ ህግ መምጣት አለባቸው የሚሉ ወገኖች አሉ ከዚህ ጋር በተያያዘ። ሌላውም ደግሞ ቀሪ ስራዎች አሉ፣ ቀደም ሲል እርስዎ የሚያነሷቸው ሰርጎ ገቦችም ሊኖሩ ይችላሉ አይደለም? ከዚህ አንጻር እንዲያው ማህበረሰቡ ምንድን ነው ማድረግ ያለበት? የጸጥታ መዋቅሩስ አሁን የክልሉ መንግስትም ቢሆን የፋኖ መዋቅርንም ያው ህይወት እንድገብር የሚለው ነው። ሌላ ምንም የተለየ ነገር የለውም። ህይወቱን ለመገበር የህዝቡን ነጻነትና ክብር እንዲረጋገጥ የሚፈልገውን አካል አብሮ አስጠግቶ በመነጋገርና በመወያየት ያው ጎታች የሆነውን አስተሳሰብ ጥለን ማለት ነው። እዛ የስልጣን ፍላጎት እናንተ እንደሌላችሁ ቀደም ብላችሁ ገልጻችኋል። የፋኖ አደረጃጀት የስልጣን ጥም እንደሌለው ፍላጎት እንደሌለው ይታወቃል። የህዝቡን ሰላምና ደህንነት በማረጋገጥ ነገር ግን የራሱ ሚና እንዳለውም ይታወቃልና ከዚህ አንጻር ምን ቀረ፣ ምን ይደረግ ይላሉ? አዎ እንግዲህ እውነት ነው እንደተባለው አሁን ላይ ህዝባችን ወይም የአማራ ህዝብ ነቅቶና ጠንቅቆ መጠበቅና መናበብ መግባባት በጥቅሻ መግባባት መቻል አለበት። ይብቃ፣ እስካሁን ያለፈው በቂ ነው። አሁን ላይ ግን አይቷል፣ ብዙ ነገሮችን አይተዋል። በጣም ብዙ ሊዘረዘሩ የማይችሉ ነገሮችን አይተዋል እና የጸጥታውም አካል ይሆን የማህበረሰቡም ወጣቱም ማንም ሰው አማራ ላይ ያለ ህዝብ የአማራ ህዝቦች የደረሰውን ግፍና በደል ቀድመው ከምንም በላይ እነሱ ስለሚያውቁት ሀገራችን ቦታችን ለማስጠበቅ ሁላችንም ተናበን የሚጠቅመንን ወይም እስካሁን ተጨቁናና መከራዋን እያየች የቆየች ሀገራችን ዞን አይደለም ከወረዳ በታች ነው። እንቅስቃሴ የላትም። አካባቢው በድህነት አረንቋ ውስጥ እንድንቀመጥ ሁሉ የተደረገው ይሄ ሁሉ ነው። ይሄ ሁሉ የእነሱ ውጤት ነው። ነገር ግን አሁን የአማራ ህዝብ አንዱ ነው ከጸጥታ አካሉም ጋር
አንድ ሆኖ ለዚህ ሀገር አላባን ለማስተካከል ባንድነት ባንድ አመለካከት ከእኛም ከፋኖ አባላትም ከጸጥታ አባላቱ ጋር የሚፈጠንን ግዳጅ ተቀብለን ለዚህ ሀገር ዘብ ወይም ለዚህ ሀገር ሰላም ሁሌም ዝግጁ ነን። ሁሌም ህይወታችን ለመስጠት አንተፍትም አይደለም። እኛ ማንም የአማራ ህዝብ እናወጣት ህይወትን ለመስጠት ወደኋላ አላለም። እኔ ቀደም እኔ ሞት ነው የሚለው እና አማራ ሁሌም ሲፈጠር ጀግና ነው። ጀግና የጀግና ዞር ነው እና ሁሌም እያየ ነው። ሁሌም የምናየው ጉዳይ ነው። መሸከም ይችላል። ነገሮች እስኪፈሱና ነገሮቹ በጣም ከሸክም በላይ ሲሆኑ ይጠብቃል። ነገር ግን ያ ከሆነ በኋላ የሚያሳየው ትግስቱ ካለቀ በኋላ የሚያሳየው ተጋድሎና ጀግንነት እያየ ነው፣ አይተነዋል፣ እጅግ እንኮራለን። ነገር ግን አሁን ያው የክልሉ መንግስትም በዚሁ አጋጣሚ ልለው የምፈልገው ነገር ማንኛውንም ማህበረሰብ አንቅፎ ክልሉን ነቅቶ እንዲጠብቅና ማንንም እንደ የተለያየ ታርጋ ከመለጠፍ የተለያየ ምንም የተለየ አይነት አላማ ያለው ሰው የለም። ምንም አይነት ሌላ አይነት አጀንዳ ያለው ሰው ማንም ሊያንቀሳቅሰው ማንም ሊልከው የሚችል ሰው ወይም የፋኖ አካል የለም ብዬ አምናለሁ። እርግጠኛ ነኝ የምናገረው። ስለዚህ የሚጠቅመንን መንግስት ሊያሰማራ የሚችለን ህዝባችን እና ሀገራችን አልምተን ወደ ተሻለ አንተም የምንሄድበትን ክልሉም አዘጋጅቶ ሀገራችን እንድንጠብቅ እንዲያግዝና እንዲያሰራ ጠይቃለሁ። እና አሁንም በድጋሚ ለክልሉ መንግስት ለአማራ ክልል መንግስት የምጠይቀው እና ላሳስብ የምፈልገው ነገር ብዙ ተጋድሎ ብዙ ስራዎችን እና ብዙ አላማዎችን አንግበው ሲንቀሳቀሱ የነበሩ የፋኖ አባላቶች ወይም ልዩ ኃይሎቻችን ወይም የጸጥታ ኃይሉ የአማራ ህዝብ እና የአማራ ድንበር ተደፈረ እና ተወረሰ በሚል ግፍና በደሉ አንገፍ ግፏቸው ወደ ትግል የገቡ ጀግኖቻችን በፍር ላይ ይገኛሉ። እንደ ብርሃኑ ነጋ፣ እንደነ ጆን፣ እንደ የመሳሰሉት በርካታ እዛ እንደነ ሰለሞን ያሉ ልጆች አሉ እዛ ውስጥ እና እነሱን መንግስት ሌላ አጀንዳ ኖሯቸው አይደለም። ምንም አይነት አጀንዳ የላቸውም። ምናልባት የፖለቲካ ሽኩቻ ወይም ሌላ አንዳንድ አላማ ያላቸው እና ሌላ እነሱ ተፈትተው ወደዚህ እነሱ ወደሚፈልጉት አላማ እንዲፈቱልን እንጠይቃለን። በደጋግሜ ነው የምጠይቀው። እኒህ ሰዎች ምንም አይነት ወንጀል የላቸውም። እስካሁን ሲሸረብ በነበረው ሴራ ነው አሁን ታስረው የሚኖሩት እና እኒህ ሰዎች ተፈትተው ወደ ማህበረሰቡ ተቀላቅለው የዚህ ጌታ ተቋዳሽ እንዲሆኑ እና የዚህ ትግል ተቋዳሽ እንዲሆኑ አሁንም አገርን እና ድንበርን ከማህበረሰቡና ከጸጥታ ኃይሉ ጋር ተቀላቅለው አገራቸውን እና የጀመሩትን ትግል እንትን እንዲያጣጥሙ ወይም እንዲቀጥሉ ጠይቃለሁ። መንግስት ይሄን በአንክሮ አይቶ እኒህ ልጆች ፍትህ እንዲሰጥልን እንጠይቃለን። ያለምንም አይነት 7-8 ወር በላይ ዝም ብሎ ታስረው ነው ያሉት እና በቀጠሮ ብዛት ምንም አይነት ሊቀርብ የሚችል እና ከጅግባ የሚባል ነገር እንደሌላቸው ይታወቃል። ያው ዝም ብሎ አንዳንድ እንትኖች የግለሰቦች ሴራ ካልሆነ በስተቀር ምንም አይነት ችግር የለባቸው እና መንግስትም ሊጠይቅ የሚገባኝ ነገር እና በአንክሮ የሚጠይቀው እኒህ ሰዎች ፈትቶ ከማህበረሰቡ ጋር እንዲቀላቀሉ እና ተፈቶ ፍቅ እንዲሰጣቸው ጠይቃለሁ። ሌላ ለአማራ ህዝብ የምለው የአማራ ህዝብ እና የአማራ ወጣት እነዚህ አንዳንድ ሌላ ዘና ያላቸው በየአካባቢው ወይም በየእንትኖ እንዲህ አሉ፣ አልፎ አልፎ የሚታዩ ሰዎች አሉና ለእነሱ ሁሉም ሰው የአማራ ህዝብ ናቅፎ ሊጠብቅ ይገባዋል። የአማራ ህዝብ እነሱን ቦታ ሊሰጣትና ለእነሱ እንትን እንዳይል ናቅፎ ሊጠብቅ ይገባል ብዬ አምናለሁ።
ለማራዝ ወጣት ለክልሉም መንግስት በማሳተበው እንዲህ አይነት አንዳንድ እንትኖች አሉ። እነዚህ ሰዎች ነቅተን መጠበቅ እንዳለብን አምናለሁ። ሌላ በየቦታችን ላይ ወይም በየአካባቢ ላይ ያሉ ፈርጎገድ ወይም ቦታችን ላይ ያሉ ሁኔታዎችን ከእንግዲህ በኋላ እኛ ማንም ሰው ወይም ማንም እንትን አካልን ከእንግዲህ በኋላ እናስተናግድም ልናስተናግድም አይገባንም። የአማራ ነቅተው ሊጠብቅ ይገባዋል። ያለ እንትኑ የማይመለከተው ወይም እጅን እየሰደደ እና አንፈቅድም። ካሁን በኋላ እንዲህ አይነት ቦታ ሊኖረን አይገባም የለንም። መልካም። አርበኛ ስጦታው ዳኘው ወይም ፋኖ ባሻ፣ በአጠቃላይ ሰፋ ያለ ሀሳብ አስተያየት ስለሰጡን በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን። እኔም አመሰግናለሁ። እግዚአብሔር ይስጥልን።